በሀገራችን ኢትዮጵያ የጄዚ ዩት ምልምሎች ብዙ ናቸው። በሃይማኖት ተቋማትና በመንግስትም ሆነ በግል ድርጅቶች ውስጥ ይገኛሉ። ለጄዚ ዩቶች እየሰሩ እንዳሉ የሚያውቁት ግን ጥቂቶች ናቸው። አብዛኛው ኢትዮጵያዊ ስለ ጄዚ ዩቶች ያለው እውቀት በአጼ ሰሰኒዮስ ጊዜ የሃይማኖት ክፍፍል የፈጠሩ ወይም ለአጼ ኃይለሥላሴ ፈረንሳይኛ ያስተማሩና አዲስ አበባ ዩኒቨርሲቲን በማቋቋም የረዱ ከሚለው አያልፍም። ስለነሱ በግልጽ እንዳይነገር ለመከላከል ከተነገረም ተናጋሪውን ለማሸማቀቅ መድረክ ይዘው የሚረባረቡ የሃይማኖት መምህራንም ብዙ ናቸው። የኢትዮጵያና የእስራኤል ቅዱሳት መካናት በፀሐይ አምላኪዎቹ ዘንድ ለዚህ ዓላማ ከተመረጡ ቦታዎች መካከል ዋነኞቹ ናቸው። በኢትዮጵያ ከተመረጡት ከተሞች መካከል አክሱም፣ ላሊበላ፣ የጢስ አባይ አካባቢና መዲናዋ አዲስ አበባም የዚህ ትኩረት አካል ናቸው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? አሁን ኢትዮጵያ ያለችበት ሁኔታ ልክ እንደ ጣሊያኑ የህዳሴ ዘመን ታላቅ ንጉስ ይነሳል የሚባለው ትንቢት ገኖ የሚወራበት፣ ማኪያቬሊ እና ሙሴ በአንድ ትንፋሽ ስማቸው የሚነሳበት፣ የስነ ከዋክብት ጥናት ገኖ የሚነገርበት እና በቤተ ክህነቱ ላይ የካቶሊክ ሪፐብሊካዊ እጅ የከበደበት ጊዜ ነው። ሌላው ቀርቶ ከቅርብ ጊዜ ወዲህ ተባብሶ በታየው የብሔር ፖለቲካ እንደተለመደው ይህን ያህል ብር ካላመጣ ትገደላለህ፣ ይህን ያህል ንብረት አምጣና ወደ ሌላ ክልል ውጣ፣ ወዘተ የሚሉ ማጅራት መቺነቶች ሳይቀሩ በቶማሶ ካምፓኔላ የትውልድ ከተማ በሆነችው በጣሊያኗ ካላብሪያ በ16ኛው እና በ17ኛው መቶ ክፍለ ዘመን ከነበሩ ትርምሶች ጋር አንድ አይነት ናቸው። ግብረ ሰዶማዊነት፣ የሴቶችና የህፃናት መደፈር፣ የስርዓተ ጾታ ጉዳዮች መረን መልቀቅ፣ የውትድርና ግብረ ገብነቶች መሸርሸር፣ የደቦ አስተሳሰብና የመንጋ ፍርድ፣ ደም ፍላታምነትና ተሳዳቢነት፣ ችኩልነትና ሴቶችን ከመናቅ አልፎ ወደ መጠየፍ አጥብቆ መጥላት ያመዘነ የወንዶች አመለካከት፣ በተለይ ሃይማኖተኞች ነን የሚሉ ወንዶች፣ ይህ ሁሉ ሮማውያንን የበከለና ዛሬ እኛ ላይ የሚታይ ከባድ ችግር ነው። ሁኔታው የሚያሳየን በአንድም በሌላ መንገድ ሊከወን ለሚችለው የኢትዮጵያ ትንሣኤ የሚበቃ ማስተዋልና መንፈሳዊ መረጋጋት ያለው ትውልድ እንዳይኖር ከመናፍስትም፣ ከሚስጥር ማህበራትም፣ ከባዕዳን ሀገሮችም፣ ከራሳችን ክፋትም የሚነሳ ብዙ ሳንካ መኖሩን ነው። ከባዕዳን በኩል የሄሬቤቲክ አብዮት በኢትዮጵያ ስር እንዲሰድድ በር በማስከፈት በኩል የአንበሳውን ድርሻ የሚወስዱት የካምፓኔላን ጽሁፎች እንደ መሪ ሰነድ ይጠቀሙ የነበሩትና ኢትዮጵያን ከጥንት ጀምሮ አተኩረው የሚያጠኗት ኢየሱሳውያን ወይም ደግሞ ጄዚዩቶች ናቸው። በተለይ ደግሞ በአሁን ሰዓት ያሉት የሮማ ካቶሊክ ሊቀ ጳጳስ ፖፕ ፍራንሲስ በሮማ ቤተክርስቲያን ታሪክ የመጀመሪያው ጄዚዩት ፖፕ እንደመሆናቸው የኢየሱሳውያንና የኢትዮጵያ የረዥም ጊዜ የሴራ ታሪክ እኛ እንደሚመስለን ያለፈ ሳይሆን እንደ አዲስ በሰፊው ተጋግሎ የቀጠለ መሆኑን መረዳት ግድ ይለናል። ኢየሱሳውያን ማን እንደሆኑ ከአመሰራረታቸው ጀምሮ እስካሁን ያለውን ታሪካቸውን፣ ዓላማቸውን፣ አሰራራቸውንና ዓለም አቀፍ መዋቅራቸውን አተኩሮ ማየት ግድ ይላል። ለጊዜው ግን በምን በኩል በኢትዮጵያ እየተገለጡ እንዳሉ ማየት ነው። ነገር ግን ስለ ጄዚዩቶች ማንነት ጥቂት ማለት ግድ ይላል። የኢየሱሳውያን ተልእኮ በዘመናዊው ዓለም ጄዚዩቶች በተመሰረቱበት በ16ኛው ክፍለ ዘመን አካባቢ ከኢትዮጵያ ጋር በተያያዘ የሚታወቁበት ታሪክ ከሮም ነገስታት ወደ ኢትዮጵያ ነገስታት በየብስና በባህር ደብዳቤ ሲያመላልሱ፣ ከኦሪቱ በተወሰዱ የታቦት የሰንበት አከባበር እና የግርዛት ባህል ወዘተ ዙሪያ ከኢትዮጵያውያን ሊቃውንት ጋር ሲከራከሩ፣ በነገረ ክርስቶስና በሚስጥረ ስላሴ አስተምህሮ ላይ ልዩ ሀሳብ ሲያመጡ፣ የተለያዩ ብሔር ብሔረሰቦችንና ህዝቦችን ባህልና ታሪክ እየተዘዋወሩ ሲያጠኑና መልክዓ ምድራቸውን ሲሰልሉ ወዘተ ነው። ዛሬ ግን ጄዚዩቶች ርቀው ሄደው ሌላም ብዙ አጀንዳዎች ላይ ይገኛሉ። አሁን የምናውቀውን አይነት የሉላዊነት ወይም ግሎባላይዜሽን ሀሳብ የጠነሰሱት እነሱ ናቸው። የ666 ሚስጥራዊ የአውሬውን መንግስት እንደ ተቋም የመሰረቱትና የዓለማችንን መሪዎች መልምለው የሚያሰለጥኑትም እነሱ ናቸው።
የአሜሪካውን ሲአይኤ ጨምሮ ብዙ የዓለም የስለላ ድርጅቶች መዋቅሮችን ይመራሉ፣ ይቆጣጠራሉ። በውትድርና ስነ እውቀት ወይም ደግሞ ሚሊታሪ ሳይንስ እና ተያያዥ በሆኑ የስነ ልቦና እና የጭካኔ ስልቶች፣ ለምሳሌ ሚስጥር ለማወጣጣት በሚውሉ የማሰቃያ ቶርቺንግ ዘዴዎች የእነሱን ያህል የተመራመረ የለም። በጠፈር ምርምር ቀዳሚዎች ናቸው። የበራሪ አካላት ወይም ዩፎ ምርምር ፊት አውራሪዎች ብቻ ሳይሆኑ የምርምሩ ባለቤትም ናቸው። በታዳጊ ሀገራት ውስጥ የተለያዩ ማህበረሰቦችን ባህልና እምነት በማጥናት ቀዳሚዎች ከመሆናቸውም በላይ መናፍስትን ለዚህ ምርምር መሰል ስለላ የላኩ እንዴት መጠቀም እንደሚችሉ የረዥም ጊዜ ልምድ አላቸው። የአየር አጋድንትን ወይም ዩፎ ተብዬዎቹን ለጠፈር ምርምር በመጠቀም ረገድ የተዋጣላቸው ናቸው። በኦርቶዶክስ ሀገራት ላይ የጥንታዊና የባህላዊ እምነቶችን አሊያም አክራሪ እስልምናን በጠላትነት ማነሳሳት የኖረ ስልታቸው ነው ወዘተ። ይህን ሁሉ የሚሰሩት ግን በጸጥታ ነው። የስራቸው ውጤት የሚሰጣቸውን የበላይነት እንጂ ጄዚዩቶች ይህን አደረጉ የሚለውን ታዋቂነት አይፈልጉትም። በእርግጥ ይህ ተጽዕኖ ፈጣሪነታቸው ሲዘረዘር በብዙ ዘርፎች ቀዳሚዎች መሆናቸውን ለመግለጽ እንጂ ተመሳሳይ ስራዎችን የሚሰሩ ሌሎች የካቶሊክ ማህበራትና መዋቅሮች የሉም ማለት አይደለም። በሀገራችንም የጄዚዩት ምልምሎች ብዙ ናቸው። በሃይማኖት ተቋማትና በመንግስትም ሆነ በግል ድርጅቶች ውስጥ ይገኛሉ። እንደኔ የግል ግምት ግን ለጄዚዩቶች እየሰሩ እንዳሉ የሚያውቁት ጥቂቶች ናቸው። አብዛኛው ኢትዮጵያዊ ስለ ጄዚዩቶች ያለው እውቀት በአጼ ሱሰንዮስ ጊዜ የሃይማኖት ክፍፍል የፈጠሩ ወይም ለአጼ ኃይለስላሴ ፈረንሳይኛ ያስተማሩ እና አዲስ አበባ ዩኒቨርሲቲን በማቋቋም የረዱ ከሚለው አያልፍም። ስለ እነርሱ በግልጽ እንዳይነገር ለመከላከል፣ ከተነገረም ተናጋሪውን ለማሸማቀቅ መድረክ ይዘው የሚረባረቡ የሃይማኖት መምህራንም ብዙ ናቸው። ይህም ፈልገውት ብቻ ሳይሆን በመንፈሳዊ ተጽዕኖ በኩል የሚሆን ነገር ነው። ጄዚዩቶች ሰው ላይ ያለውን ክፉ መንፈስን በመጠቀም ሰውየውን እንዴት መቆጣጠር እንደሚችሉ በሚገባ ያውቃሉ። ከሀሳብ ተጽዕኖ አልፈው በሚፈልጉት ቦታ ላይ የብሔር ግጭትና ደም መፋሰስ እንዲፈጠር ማድረግም ይችላሉ። ተጓዦች ወይም ጂኦግራፊካል ኤክስፕሎረርስ ሆነው በኢትዮጵያና በሌሎች የአፍሪካ ክፍሎች ባሉ መልክዓ ምድሮች እየኳተኑ ጋራው ሸንተረሩን እየሳሉ ካርታ ሲሰሩና ባህላዊ እምነቶችን ሲያጠኑ የኖሩት ከብዙ ምክንያቶች መካከል አንዱና ዋነኛው በየአካባቢው የሚመለከውን ዛፍና ቆሌ ባህሪ፣ መልክዓ ምድራዊ መስተጋብርና ማህበረሰባዊ ባህሪውን አጥንተው እነሱ ጋር ባሉት የመንፈሶቹ አለቆች አማካኝነት መናፍስቱን በማዘዝ እያንዳንዱን ህዝብ ለመቆጣጠር እንዲያመቻቸው ነው። ከነዚያ መናፍስት አለቆች ጋር ህብረት የሚፈጥሩትም በሄሬሜቲክ እና መሰል የፍልስፍና አምልኮች ፊሎዞፊካል ሪሊጅንስ ማጂካል ሪሊጅንስ አማካኝነት ነው። ጄዚዩቶች በሀገራችን የሄርሜቲክ ተጽዕኖ ያደረባቸው አስተሳሰቦችንና እንቅስቃሴዎችን ዘመናዊ መልክ እያስያዙ በማሰራጨት ረገድ ብቸኛ ባይሆኑም ከፍተኛው ሚና ይጫወታሉ። ሄርሜቲሲዝም በኢትዮጵያ አሁን ምን እየሰራ ነው? የመጀመሪያው የጠፈር አካላት አምልኮን በዘመናዊ እሳቤዎች ሸፍኖ መልሶ ማስተዋወቅ። ስለ ሄርሜቲሲዝም ምንነት ብዙ ተብሏል። የግኖስቲክ ባዕድ አምልኮ አንድ ዘርፍ ወይም ሞክሼው ነው። ዓላማው በህግና በአምልኮ ሳይሆን በእውቀትና በድብቅ ጥበቦች በኩል አምላክነትን መጎናጸፍ እንደሆነ ተጠቅሷል። እንዲህ ያለው ህገ ወጥ ጥረት ግን ሁልጊዜም የሚጠናቀቀው ፍጡርን በማምለክ ነው። የሄርሜቲሲስቶች የአምልኮ ምርጫቸው ደግሞ ፀሐይ፣ ጨረቃና ከዋክብት ናቸው። ይህ ስር የሰደደ ጥንት ከወደቁ መላእክት የጀመረና እስካሁን ተጠናክሮ ያለ ዓለም አቀፍ የአመፃ መንገድ ሲሆን በቅዱሳት መጻሕፍት በግልጽ እንደሚነበበው እግዚአብሔር እስራኤልን በነቢያት በኩል በብርቱ ያስጠነቀቀበት ጉዳይ ነው። እንዲህ ይላል፣ ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይንና ጨረቃን ከዋክብትንና የሰማይ ሰራዊትን ሁሉ ባየህ ጊዜ ስገድላቸው፣ አምልካቸውም፣ እንዳትስት ተጠንቀቅ። ፀሐይንና ጨረቃን ከዋክብትንና የሰማይ ሰራዊትን ሁሉ ባየህ ጊዜ ሰግደህላቸው፣ አምልከሃቸው፣ እንዳትስት ተጠንቀቅ። የአምልኮ አቅጣጫ ፀሐይ፣ ጨረቃና ከዋክብት ይሆኑ እንጂ በእነሱ በኩል አድርጎ ምልክት እየሰጠ ከህዋ መንበሩ ተሰውሮ የሚመራቸው ግን ራሱ ሳጥናኤል ነው። በጠዋት የሚወጣ የአጥቢያ ኮከብ ከሰማይ ለምን ወደቀም? በትዕቢቱና በትምክህቱ ዙፋኔን በሰማያትና በከዋክብት ላይ ዘረጋለው እንደ ልዑልም እሆናለሁ ብሏልና።
ቅዱስ ጳውሎስም ቀድሞ በባዕድ አምልኮ የነበሩትን የኤፌሶንን ሰዎች ሲመክር እንዲህ አለ። በበደላችሁና በኃጢአታችሁ ሙታን ነበራችሁ። በእነሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለስሁባችሁ። ሳጥናኤልም ስለ ራሱ እንደዚህ ይላል። ማደሪያዬንም ላደረግኳቸው ሰዎች ምልክትን አሳያቸዋለሁ። በከዋክብት አካሄድም ቢሆን ወይም በደመና መውጣት ወይም በእሳት ማጥፋት ወይም በአውሬዎችና በወፎች ጩኸት እነርሱ ማደሪያዎቼ ናቸውና በዚህ ሁሉ በልቦናቸው ምልክቶችን አሳድርባቸዋለሁ። እነሱ ተናግረው ለባልንጀሮቻቸው ምልክትን ይሰጧቸዋል። እኔም ቀድሜ እነዚያ ሟርተኞቻቸው እንደነገሯቸው ምልክት ሆናቸዋለሁ ይላል። ታላላቅ የባቢሎን ነገስታትም የሳቱት ከፈጣሪያቸው ጋር የተጋጩት በዚሁ የፀሐይ አምልኮ ሲሆን ከትዕቢታቸው የተነሳ የምድሩንም የሰማዩንም እንቅስቃሴ እነሱ የሚቆጣጠሩ ይመስላቸው ነበረ። ለምሳሌ ናቡከደነጾር በምድር ላይ ፀሐይን እርሱ የሚያወጣ ይመስለው ነበረ። ብዙ የአህዛብ ነገስታትም ራሳቸውን ፀሐዩ ንጉስ ዘሰን ኪንግ ብለው ይጠሩ እንደነበር በታሪክ የሚታወቅ ሲሆን ራሱ ሐሳዊ መሲህም የዚህ ባቢሎናዊ ስርዓት አስቀጣይ እንደሚሆን በቅዱሳት መጽሐፍት ተጽፏል። ፀሐይንና ጨረቃን በእጁ የያዘ አስመስሎ ብዙዎችን በምትሃት እንደሚያታልልም በትውፊት ይነገራል። በዓለም ላይ የዚህ ጥረት መገለጫዎች የሆኑ ብዙ ክስተቶችና የታሪክ ምዕራፎች እንደነበሩ ተመልክተናል። የጥንታዊ ፒራሚዶችና ዚጉራቶች ግንባታ፣ እነሱን ተከትለው የሚመጡ የጠፈር አካላት አምልኮዎችና በጠፈር አካላት ቅርጽ የሚሰሩ ምድራዊ ከተሞች የዚህ አመጻ ጥንታዊ ገጽታዎች ናቸው። በአውሮፓ ህዳሴ ጊዜ በጣሊያን በተለይ በጄዚዮቶች አማካኝነት ይህ እንዴት እንዳንሰራራ ተመልክተናል። በአሁኑም ሰዓት ይህ ዚጉራቶችን እንደ አዲስ የማስተዋወቅ ጥበብ የበለጠ ተጠናክሮ ይታያል። በአውሮፓ፣ በአሜሪካ፣ በአፍሪካና በአረብ ሀገራት በብዙ ታላላቅ ከተሞች ላይ የዚጉራቶችን ስነ ህንፃ የተከተሉ ቤተ ነግዶች፣ የንግድ ማዕከላት የመሳሰሉ ህንፃዎች በስፋት እየተገነቡ ይገኛሉ። በጎግል የበይነመረብ መፈለጊያ ውስጥ ቢጻፍ በየሀገራቱ ብዙ ምሳሌዎችን ማየት ይቻላል። በዚጉራት ቅርጽ ህንፃዎችን መስራት የኪነ ህንፃ ውበታቸውን ለማድነቅ ያህል ብቻ ተብሎ የሚደረግ አይደለም። ከዚያም ባሻገር ከሃይማኖትና ከአምልኮ ጋር በቀጥታ በተያያዘ መልኩ አዲስ ዚጉራቶችን ለመስራት ወይም የጥንቶቹን መልሶ ለማስተዋወቅ የሚደረጉ ዘመናዊ እንቅስቃሴዎችም አሉ። ለዚህ ጥሩ ምሳሌ የሚሆንን በዚህ ባሳለፍነው ዓመት የአሁኑን የካቶሊክ ቤተክርስቲያን መሪ ፖፕ ፍራንሲስ በጥንታዊቷ ባቢሎን ወይም በአሁኗ ኢራቅ የሚገኘውን ጥንታዊ የኡር ዚጉራትን መጎብኘታቸውና በጉብኝታቸውም ወቅት አስገራሚ ሀሳብ ማንሳታቸው ነው። ፖፑ እንዳሉት ይህ ጥንታዊ የኡር ዚጉራት የተገነባበት ቦታ አብርሃም የተወለደበትና የኖረበት ቦታ እንደመሆኑ ዚጉራቱ የጎብኚዎች መዳረሻ ብቻ ሳይሆን የአብርሃማዊ እምነቶች ሁሉ አንድነት የመፍጠሪያ መድረክና የክርስቲያኖች የመንፈሳዊ ጉዞ መዳረሻ ሊሆን እንደሚገባ በመጥቀስ ግልጽ የሆነ ሄርሜቲካዊ መልእክት አስተላልፏል። የጥንቶቹን እንዲህ እንዲያንሰራሩ ከማድረግ ጎን ለጎን አዲስ ለሚሰሩ ዚጉራቶችም የሚታጩ ቦታዎች አሉ። የኢትዮጵያና የእስራኤል ቅዱሳት መካናት በፀሐይ አምላኪዎቹ ዘንድ ለዚህ ዓላማ ከተመረጡት ቦታዎች መካከል ዋነኞቹ ናቸው። በእስራኤል የኢየሱስ ክርስቶስ የስቅለቱና የመቃብሉ ቦታ ከጥንት ጀምሮ የዚህ ዓላማ ትኩረት ሆኖ የኖረ ሲሆን በኢትዮጵያ ደግሞ አክሱም፣ ላሊበላ፣ የጢስ አባይ አካባቢና መዲናዋ አዲስ አበባም የዚህ ትኩረት አካል ናቸው። በሁለተኛው የጣሊያን ወረራ ጊዜ የጥንቱን የሮም የፀሐይ አምልኮ የሚከተሉ ቄሳሮች ባህል አስቀጣይ አድርጎ ራሱን ያይ የነበረው ፋሺስታዊው የጣሊያን መሪ ቤኔቶ ሞሶሎኒ ለጣሊያን ሕዝብ ፀሐይ ያለበት ቦታ ፕሌስ አንደር ዘሰን ሊኖራቸው እንደሚገባና ያን ለማረጋገጥም ኢትዮጵያን እንደሚወርር ንግግር አድርጎ እንደነበር በታሪክ የተመዘገበ ነው። የሙሶሎኒ አባባል ጣሊያን እንደ ሌሎች ቅኝ ገዢ የአውሮፓ ሀገራት ሁሉ በፀሐያማ አፍሪካ አንድ ቦታ ያስፈልጋታል ለማለት ብቻ ቢመስልም ከዚያ ባለፈ ግን ባቢሎናዊውን ስርዓት በኢትዮጵያ በይፋ ለመመስረት ከመፈለግ ጋርም የተያያዘ ነበረ። ሙሶሎኒም የዚህ ፍላጎት የነበረው ለመሆኑ ማረጋገጫ የሚሆነን ቀድሞ ከጥንቷ የሂሊዮፖሊስ ከተማ ወደ ሮም ተወስደው የነበሩ የፀሐይ ከተማ ሐውልቶችን
በድጋሚ ትኩረት አግኝተው ከነበሩበት ቦታ ተነቅለው ተፈላጊው አደባባይ ላይ እንዲቆሙ ማስደረጉና ከአክሱምም ሐውልት በመውሰድ ሮም ላይ ማስተከሉ ነው። በተጨማሪም ሮም የፀሐይ ወይም የሳጥናኤል አምልኮ ዚጉራት በመሃል ኢትዮጵያ ላይ በአደባባይ የማቆም ፍላጎት አሁንም ድረስ ሊኖራት እንደሚችል መገመት አይከፋም። ምክንያቱም ጥናታዊ ጽሑፎቻቸው ወደዚያ ማኮብኮብ ከጀመሩ ቆይተዋልና። የፀሐይ ከተማ ከአዲሱ የዶክተር መስከረም ለቺሳ መጽሐፍ የተወሰደ ነው።